ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት እንግዲህ እንደተለመደው ክፍል 6 የሲ++ ፕሮግራሚንግ ትምህርት ይዘንላችሁ ከተፍ ብለን መጣናል። ከዛ በፊት ግን ቻናላችን አዲስ ሲሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እይትና ከተመቻችሁ ላይክ ካልተመቻችሁ የሚባል ነገር የለም በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ብትጽፉልን ወዲያው አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ በክፍል 5 በሲ++ ፕሮግራሚንግ ስለ ስትሪንግ ነበር ያየነው። ዛሬ ደግሞ የምናየው ስለ ኦፕሬተርስ ነው። ኦፕሬተርስ የምንላቸው እንግዲህ ለሲ++ ቤዚክ ከሚባሉ ነገሮች ውስጥ አንዱ ነው። እነዚህ ኦፕሬተሮች ምንድናቸው ምንድነው ጥቅማቸው የሚለው ኦፕሬተሮች ማለት የራሳቸው ልክ ቫሪያብሎችና ቫልዩዎችን የተለያዩ ኦፕሬሽኖችን ለመስራት የሚያገለግሉ ናቸው። ነገር ግን አሁን ይሄ ኦፕሬተር ሲባል መደመር መቀነስ ማባዛት ማካፈል ብቻ አይደለም። ሲ++ ላይ ሲመጣ ወደ ፕሮግራሚንግ ዓለም ሎጂኮችን እንጠቀማለን። ስለዚህ የተለያዩ አይነት ኦፕሬተሮች አሉ። ከነዚህ ኦፕሬተሮች መካከል ለናንተ ያው አምስቱን ሰጣችኋለሁ ማለት ነው። ስለዚህ እነዚህ ኦፕሬተሮች ዋና የሚባሉት አምስቱ ኦፕሬተሮች የመጀመሪያው አርትሜቲክ ኦፕሬተር የሚባል ሲሆን ሌላኛው ደግሞ አሳይንመንት ኦፕሬተር፣ ሶስተኛው ኮምፓሪዥን ኦፕሬተር ነው፣ አራተኛው ሎጂካል ኦፕሬተር ነው፣ አምስተኛው ቢትዋይዝ ኦፕሬተር የሚባሉት ናቸው። ስለዚህ እነዚህ ኦፕሬተሮች ምንድነው ስራቸው? አርትሜቲክ ኦፕሬተሮች የምንላቸው መደመር መቀነስ ማባዛት ማካፈል ያላቸው እንዲሁም ሪማይንደሮች ሞጁል እና ኢንክሪመንት እና ዲክሪመንት ያዙልናቸው ወደ በኋላ ማሳያችሁ ይሆናሉ። ሌላው ደግሞ ኮምፓሪዥን የሚባሉት ልክ እንደ ያንሳል ይበልጣል የተለያዩ ግሬተር ዛን ኦር ኢኳል ቱ ምናምን የሚሉትን የያዙ ሲሆኑ አሳይንመንት የምንላቸው ደግሞ እኩል ይሆናል አዲሽናል አሳይንመንት የሚባሉት ማይነስ ሰብስትራክሽን አሳይንመንት የሚባሉት የተለያዩ አይነት አሳይን የምናደርግባቸው ቫልዩ ኦፕሬተሮች ናቸው። ሌላኞች ደግሞ ሎጂካል ኦፕሬተርስ የሚባሉት ናቸው። እነዚህ ኦፕሬተሮች ደግሞ የሆነ ነገር ትሩ ኦር ፎልስ የሚሆኑትን ሎጂካሊ የምንሰራበት ነው። ኤንድ ኦር እና ኖት የሚባሉ የመሳሰሉ ኦፕሬተሮችን የያዘ ነው። ቢትዋይዝ ደግሞ ከቢት ካላቸው ቢት ጋር ኮምፔር በማድረግ የተለያዩ ሺፍት ለማድረግ የምንጠቀምባቸው ናቸው። ስለዚህ አሁን እነዚህን በተወሰነ መልኩ አሳያችኋለሁ። ሞር ማንበብ ከፈለጋችሁ ደግሞ የሲ++ ዶክመንቴሽን ገብታችሁ ሊንክ ላይ አስቀምጥላችኋለሁ። ስለዚህ ነገር ኦፕሬተሮች ሰፋ ያለ መረጃ ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ለኦፕሬተሮች የማሳያችሁ ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ያው እንግዲህ ሜን የሚባሉትን የሚጻፉ ኮዶችን አውቃችኋል ብዬ ተስፋ አደርጋለሁ አብራችሁን የቆያችሁ። ስለዚህ አሁን እዚህ ጋር መጀመሪያ ኢንቲጀር ምን ኤክስ እና ዋይ የሚባሉ ቫልዩዎች ሴት እናደርጋለን። ስለዚህ ቤዚክ የሚባሉት ወይም ደግሞ አሁን በመጀመሪያ የምናያቸው እነዚህ አርትሜቲክ ኦፕሬተርስ የሚባሉት ናቸው። ስለዚህ አዲሽናል ሰብስትራክሽን መልቲፕሊኬሽን እና ዲቪዥንን የሚታወቁ ስለሆኑ እነሱን ዝም ብለን አየት አድርገናቸው እናልፋለን ማለት ነው። ስለዚህ አሁን እዚህ ጋር c = 9 እንበለው፣ እዚህ ጋር ደግሞ 3 እንበለው። ስለዚህ በእነዚህ ዋጋዎች የተለያዩ ኦፕሬሽኖችን እንድናይ ይረዳናል። ስለዚህ ሲአውት እንዲያደርግልን የምንፈልገው አዲሽን የሚለውን ለማየት ከፈለግነ እዚህ ጋር ዲስፕሌይ እንዲያደርግ ይሄንን እንደገና በደብል ኮት ውስጥ ማስቀመጥ አለብን። እነዚህ የምንጽፋቸው ከስተም ይሆን ወይም ደግሞ የምንፈልጋቸው ጽሁፎች በደብል ኮት መጻፍ አለባቸው ስትሪንጎች። ስለዚህ አሁን ዲስፕሌይ እንዲያደርግልን ነው። ስለዚህ x + y እዚህ ጋር ሴት ያደረግናቸው ቫልዩዎች ስላሉ እነሱን ዲስፕሌይ እንዲያደርግልን እናደርጋለን። ስለዚህ በቀጥታ አራቱን ቫልዩዎች ለማየት ከፈለጋችሁ ምን እንደሆኑ ስለዚህ ይሄን ያክል መጻፍ ያስፈልገናል። div እንላቸዋለን። ስለዚህ ዲቪዥን ምን አይነት ነው የሚለው ነው።
ስለዚህ x ሲካፈል ለy የሚለው ነው እዚህ ጋር ፕላስ የሆነው multiplication ደግሞ ልክ የአስትሪክስ ምልክቷን እንጠቀማለን ልክ እንደምታዩት ነው x times y ማለት ነው እዚህ ጋር subtraction ይሄ ነው ማለት ነው ስለዚህ እነዚህ ናቸው እነዚህን በቀጥታ ማየት እንችላለን ስለዚህ ራን እናደርጋለን ምንም ኤረር የለበትም ስለዚህ ዲስፕሌይ እንዲሆን ኦፕስ የረሳነው ነገር እንግዲህ በአዲስ ላይን መጻፍ ነው ስለዚህ እነሱን ላይኖች ግዴታ መጻፍ ስላለብን አሪፍ ሆኖ እንዲታየን ግድ ነው ስለዚህ አሪፍ ሁሉም ላይ እናደርጋለን ማለት ነው እሺ አሁን በቀጥታ ይኸውላችሁ አዲሽን ነው ስለዚህ የያዝናቸው 9 እና 3 ቫልዩዎች ነው ስለዚህ ሲደመሩ 9 ሲደመር 3 12 subtraction ያው 9 ላይ ምክንያቱም x ስለቀደመ 9 ሲቀነስ 3 6 ልክ እንደምትመለከቱት multiplication 27 ዲቪዥናቸው x ሲካፈል ለy ያው እንግዲህ ይሄ ሁላችንም የምናውቀው ነው ስለዚህ ይሄንን ኦፕሬሽናል በኮምፒውተራችን ከሰራልን የተለያዩ ቫልዩዎችና ቫሪያብሎችን ልክ እንደምታዩት በእነዚህ ቤዚክ ኦፕሬተሮች ተጠቅመን ሰርተናል ስለዚህ ሌሎች ላታውቋቸው የምትችሏቸውን አንዳንድ ነገሮች ላሳያችሁ ሞጁል የሚባለውን ነገር ላሳያችሁ ለምሳሌ ይሄኛው ሞጁል እንዲህ መባል አለበት ይሄኛው ሞጁል የሚያገለግለን ያው እንግዲህ የበተለምዶ ፐርሰንት ሳይን ነው ስለዚህ ይሄም ከሲ++ ውጭ ሲሆን ማለት ከሲ++ ልክ እንደ ፐርሰንት ውጭ ከሆነ ልክ እንደ ፐርሰንት ነው የሚያገለግል ነገር ግን ሲ++ ላይ ሞጁል እንለዋለን ይሄ ሞጁል የሚባለው 9 የ9 ቫልዩ ሲካፈል ለ3 ቀሪውን ነው ማለት ነው ወይም ሪሜንደር የምንለውን ያው የምናይበት ነው ማለት ነው ስለዚህ የቀሪ 9 ሲካፈል ለ3 ያው 3 ይደርስና ምንም ቀሪ ስለማይኖርን ያው 0 ነው ማለት ነው የሚሆነው ስለዚህ 0 ሚል ጽሁፍ እዚህ ጋር ዲስፕሌይ ካደረገ ኮዳችን ትክክል ነው ማለት ነው ስህተት አለ ይላል ኦኬ እዚህ ጋር ከፍተን ስለተሆነ ነው ልክ እንደምትመለከቱት ነው ሞጁል ማለት ኤል ጋር ተቀራርቦ ነው አንዴ ስለዚህ ይሄንን ስፔስ በማከል እንሰጣቸዋለን ማለት ነው ከጽሁፉ ጋር እየተደረገው ስለሆነ አስርዳት መስል አሁን እንደገና ድጋሚ ራን እናደርጋለን ይቅርታ አው ልክ እዚህ ጋር እንደምትመለከቱት 0 ብሎናል ማለት ነው ስለዚህ 0 ካለን የቀሪው 9 ሲካፈል ለ3 ምንም ቀሪ ስለሌለን 0 ነው የምንለው ማለት ነው ስለዚህ ይሄንን ካየን ኢንክሪመንት እና ዲክሪመንት የሚባሉ ነገሮች አሉ ስለዚህ የዋይን ኢንክሪመንት እና ዲክሪመንት ማየት እንችላለን ስለዚህ እዚህ ጋር ሲያወጣ አሁንም ኢንክ እና ዲክሪመንት ማየት እንችላለን ስለዚህ x ++ x ካለ እና ማይነስ x ሚለውን እናያለን ስለዚህ ++ x ማለት ኢንክሪመንት ነው አንድ ቫልዩ ኢንክሪዝ እንዲያደርግልን ነው ማለት ነው እየነገርነው ያለው ለኮምፒውተራችን -y ከሆነ ደግሞ አንድ ቫልዩ ዲክሪዝ እንዲያደርግልን እየነገርነው ነው ማለት ነው ስለዚህ አሁን እዚህ ጋር ምን እናደርጋለን ራን እናደርጋለን ማለት ነው ኦፕስ undefined symbol አለ ይሄኛውን በካፒታል ሌተር ስለጻፍኩ ነው ይቅርታ ከዛ እንድል ማድረግ አርስተናል እዚህ ጋር አብሮ አየዙ እንዳይጽፍብን ስፔስ ሰጣን ራን ስናደርግ
ልክ እንደምትመለከቱት ነው እዚህ ጋር increase value 10 ነበረ ከዛም በመቀጠል ሁለተኛ እንደገና ሲሰራ ምክንያቱም እዚህ ጋር 9 ነው የነበረ value አንድ ስንጨምርበት ኢንክሪስ ያደርግ 10 ሆነ ድጋሚ ግን ያንን ፕሮግራም ሳንዘጋ እዛው ላይ ስለሆነ የሰራ ነው ዲክሪመንቱ ሲሰራ መልሶ 9 ያደረገው ምክንያቱም ኦሬዲ 10 ቫልዩ ነበረው ከዛ ወደ 9 አመጣው ግን ይሄንን ሞር ግልጽ ለማድረግ ከዚህ ጋር የኤክስ ቫልዩ ከምንጠቀም ሞር ዋይን ብንጠቀምና ሌላ ቁጥር ብናይ የተሻለ ይሆናል ምክንያቱም ዋይ 3 ነው ስለዚህ 2 ይሆናል ማለት ነው ልክ እንደምትመለከቱት ነው ስለዚህ የቤዚክ አርትሜቲክ ኦፕሬሽን የሚባሉት እነዚህ ናቸው ሌላኞች አሳይንመንት ኦፕሬሽንስ እንላቸው ናቸው የተወሰኑትን ያሳያችሁ ስለዚህ እዚህ ጋር የኤክስ እና የዋይ ቫልዩ ለማየት x is equal to plus is equal to 2 ብንለው ከዛ c out ሲ ይሄን በቀላል መንገድ ላሳያችሁ ማለት ነው ስለዚህ እዚህ ጋር ሲን ዲስፕሌይ ሲን ሳይሆን አሜን ኤክስን ዲስፕሌይ እንዲያደርግልን ጠይቀናል ይሄ ማለት አሁን እያደረግነው ያለነው ይሄንን ቫልዩ ማለት የኤክስ ቫልዩ 9 ነው ስለዚህ ይሄና ይሄ ማለት ኤግዛክትሊ ከዚህኛው ጋር ተመሳሳይ ነው x is equal to x plus 2 ከሚለው ቫልዩ ጋር አንድ አይነት ነው ማለት x plus additional assignment ስንጠቀም ይሄ ነው ስለዚህ እቺ ማይነስ ብናደርግ እዚህ ጋር x minus 2 ይሆናል ማለት ነው ስለዚህ ተመሳሳይ ነገሮች ናቸው እነዚህኞች ደግሞ አሳይን የማድረግ ማለት እኩል ይሆናል ለምሳሌ እኩል ይሆናል ብቻ ቢሆን x እዚህ ጋር 9 ብለን የነበረው የ9 ቫልዩን አሁን እዚህ ጋር x is equal to 2 ብንለው x ማለት እኩል ነው ያልነ ሳይሆን አሳይን እያደረግን ነው የx ለx ቫልዩ እየሰጠነው ነው ስለዚህ x is equal to 2 የሚለውን ቫልዩ ይይዝልናል ማለት ነው ስለዚህ አሁን እዚህ ጋር አንድ ዲስፕሌይ እናድርግ ስለዚህ 9 ነው የx ቫልዩ x ሲደመር 2 9 ሲደመር 2 11 ስለዚህ x ማለት ተመልሶ የ11 ቦታ እንዲይዝ ነው የነገርነው ስለዚህ ቫልያችን 11 ይሆናል ማለት ነው ኦኬ አው እዚህ ጋር በሰሚኮለን መዝጋት አለብን እዚህ ጋር ፍራንስ እናደርግ ልክ እንደምትመለከቱት ነው ላላ 11 ዲስፕሌይ አድርጎልናል ማለት ነው ስለዚህ እነዚህ ኢንክሪመንት ዲክሪመንት የሚባሉትን ላይክ ሳምፕላቸውን እየጻፍኩኝ ዲስፕሌይ አደርግላችኋለሁ ማለት ያሉትን የኦፕሬተሮችን አይነቶች ጽፍላችኋለሁ እናንተ ራሳችሁ ሞክሩ ችግር ካለ ኮሜንት ላይ አሁንም ጻፉልኝ ወዲያው ለእናንተ ምላሽ እሰጣችኋለሁ ወይም ደግሞ ቴሌግራም ቻናላችን ላይ የቴሌግራም አካውንታችን እንዲሁም በፌስቡክ በተለያዩ በትዊተርና በኢንስታግራም አካውንት ስለምታገኙን እዛ ላይ ገብታችሁ ብጽፉልኝ ወዲያው ለእናንተ ምላሽ የምሰጣችሁ ይሆናል ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው